ሰላም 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 እንዴት ናችሁ ውድ ተመልካቾች እኔ ደህና ነኝ እንደምንከረማችሁ እንደምንዋላችሁ እንደተለመደው ዛሬ ባለፈው ያቀረቡትን የጌታ ወደ ኢትዮጵያ መምጣት የሚለውን ክፍል አንድ ቀጥሎ ያለውን ክፍል ሁለትን ነው ዛሬ የማቀርብላችሁ በጣም ተወዳጅና የሚገርም ነው ብዙ እውቀት ያሰፋላችሁ ያስተሳሰብ ሰፊ ያደርግላችኋል ስለዚህ እንድትከታተሉ ነው የሚጋብሰው ዩቲብ ውስጥ ሰብስክራ ማድረግ እና ላይክ ማድረግ ሼር ማድረግ አትርሱ አትዘንጉ በደንብ ብዙ መልክቶችን ስለምታገኙ ማለት ነው የተለያዩ ልዩ ልዩ መልክቶች ናቸው ግን ደግሞ በጣም ጠቃሚ ይመስሉኛል ስለዚህ ገብታችሁ ማየት ትችላላችሁ ስለዚህ ወደ ክፍል ሁለት ይሄዳለው ማለት ነው ኢየሱስ ክርስቶስ ከጉደራ ወደ ጣና ደሴት ሲሄድ የእግዚአብሔር ቤተ መቅደስ ወደ ታነጸበትና የሌውሊ ልጆቹ የነቢያትን መጽሐፍ ወደሚያነቡበትና ወደሚጽፉበት በአምላክ ስም ሸራ አሃያ ተብሎ ወደሚጠራበት ሀገር ደረሱ ከዚያም የእስራኤል ዘሮች የሆኑ ህዝቦች ወደ ኢየሱስ ቀርበው ከየት የመጣችሁ ናችሁ ወደ የትስ ትሄዳላችሁ አሉ ዴማስም አለ የመጣነ ከጎንደራ ነው የምንሄድም ወደ ቤት ሳህል ነው ሆኖም ግን በዚህ የእግዚአብሔር ቤተ አለ ስላሉን ወደ እርሱ ሂደን ልንሰግድና በውስጡ ያሉትን የእግዚአብሔር ልጆቹ ልንጎበኛቸው ልናያቸው አላቸው አላቸው የሸራና የሹራ ህዝቦችም በጣም ደጎች ነበሩና ወደ እኔ ቤት ግቡ ወደ እኔ ቤት ግቡ እረፉ እንጀራም ብሉ ወይንም ጠጡ እያሉ እኔ ወስዳለሁ እኔን ወስዳቸው ተባብለው እርስ በርሳችሁ ሲነጋገሩ ጌታችን ኢየሱስ ግን ሳያዩት ከነሱ ተለይቶ የእግዚአብሔር ልጆች ወዳሉበት መንደር ሄደ በሸራያ የሚኖሩት የእግዚአብሔር ልጆች ተሰብስበው ከነቢያቶች መጽሐፍቶች ውስጥ አንዱ የኢሳያስ ትንቢት እያነበቡ ይተረጉሙ ነበር ቃሉም እንዲህ ይል ነበር ምስክሩን እሰር በደቀ መዛሙርቶችን መካከል ህጉን አትም ከያቆብ ቤት ፊቱን የመለሰውን እግዚአብሔር እንጠባበቃለሁ እተማመንበትም አለው እነሆን ና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከስራዊት ጌታ ከእግዚአብሔር ዘንድ ምልክትና ታምራት ነን ትንቢተ 8 ቁጥር 16 ኢየሱስ ወደ እነርሱ ቀረብ ባለና ላረጋጋችሁ ወደ እናንተ መጥቻለሁና ሰላም ይሁንላችሁ እስካሁን አይን ያላየውን ጆሮ ያልሰማውን በልቦናችሁ ያላስባችሁትን ደስታና ክብር ያለው ዜና ለነግራችሁ መጥቻለሁ አሁንም የምትፈልጉትን ሁሉ እሰጣችኋለሁ የእግዚአብሔር ቃል ምስጢር በእውነት ከእናንተ አለና። ጠይቁ ይደረግላቸኋል አላቸው በግዝ እጓልያው ክርስቶስ ሀረ ሀበ ቂቀ እስራኤል እያለ ይቀጥላል እነርሱም ባነጋገሩ ተደንቀው በአምላካቸው በእግዚአብሔር ስም የመጣና የእግዚአብሔርን ስም የሚጠራ ሁኖ ስላዩት እንደ ቃል ይሆንልን መንፈስም አይልን እግዚአብሔር ስለአንተ ይክበር ይመስገን አሉት እርሱም ከዚያች ቀን ጀምሮ በሹራና በሸራ የሚኖሩትን የእግዚአብሔር ልጆችን እያስተማረና በውስጣቸውም የነቢያትን ትንቢት ቃል ይገልጽ እየገለጸ ለሶስት ወራቶች አብሯቸው ተቀመጠ ኢሳያስ የተናገረው ቃል እነሆ እኔ እና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው የሰራዊት ኬታ ከእግዚአብሔር ዘንድ ምልክትና ታምራት ነን ያለው አሁን በእኔና በእናንተ ተፈጸመ አላቸው እነርሱም ትንቢትና ቅኔን የመተርጎም ልማድ ስለነበራቸው ያለንዳች ጥርጥር ቃሉን ተቀበሉት ነቢያትም ትንቢት የተናገሩለት እርሱ መሆኑን ፈጽመው አመኑት በሹራ እንዳለ የሰሙ የዳሞት መስን የደንጋ መስፍን ወደ እነርሱ እንዲመጣላቸው መልእክተኞቻቸውን ልከው ነበር እርሱ ግን ለመልእክተኞቻቸው እንዲህ አላቸው ነፋስ የእግዚአብሔር መንፈስ ወደሚያስነፍሰውና ወደፈለገው እንደሚነፍስ ሁሉ እንዲሁ እኔም ወደፈለጉት ሄዳለሁ እንጂ እናንተ እንደመጣላችሁ ወደፈልጋችሁት አልመጣም ብላችሁ ለላኳችሁ መልሱን ተናገሩ አላቸው የእግዚአብሔር ልጆችም አሉት በዳሞትና በበረንታ የሚኖሩ ከሌሎች መጽሐፍቶች ይልቅ የኤልያስን መጽሐፍና ኤልያስ የጸለየውን ጸሎት ብቻ የሚጸልዩ ኤልያሶች አሉ እነርሱም ዝናማት እንዲዘንቡ ወይም እንዳይዘንቡ ይሰቅላሉ በረዶ እንዲወርድ ወይም እንዳይወርድ ያደርጋሉ ለእነርሱ ነፋሳት እንደሚታዘዙላቸው አጋንንት እንደሚያገለግሏቸው እናውቃለን ስለዚህ ይሄን ስልጣን ያገኙት ከእግዚአብሔር ወይስ ከማን ብለው ጠየቁት ኢየሱስም አለ ከእግዚአብሔር አፍ ከወጣ ቃልና መንፈስ በቀር በእግዚአብሔር ፊት የሚቆሙት መላእክቱ እንኳን ከተሰጣቸው ትእዛዝ ወጥተው ነፋሳትን ማገድ ወይም ማዘዝ አይችሉም ነገር ግን ለሰው ልጆች ከእግዚአብሔር አፍ ከወጣው ቃልና መንፈስ ባገኘው መንፈስ በእግዚአብሔር ስም ነፋሳት ለማዘዝ አጋነንትን ለማባረር የኤልያስ መንፈስና ስልጣን ተሰጥቶታል ግን ከራሱ ከወጣ ቃል መንፈስ ወይም በራሱ ስም አንዲቱን ነገር ማድረግ አይችልም በእግዚአብሔር ስም እንጂ እውነት እውነት ላችኋለሁ በእግዚአብሔር ስም በከንቱ ክፉ የሚያደርግ ሁሉ ከክፉ ነው ወደ ከፋው መንገድ ይሄዳል ወደ አዘቅት ጉድጓድ ይገባልና በዚያም የማያንቀላፋትልና የማይጠፋሳት አለና ለዚያ ሰው ወዮለት ለእናንተ እንደዚህ ያለ ስልጣን አልተፈቀደምና ከእርሱ ፈቀቅበሉ አላቸው እጓለ ሕያው ክርስቶስ በጣና ሐይቅ ወደሚገኙት ደሴቶች ከሸራ አህያ ወደ ቤተ ሳህል ሄደ ከዚያም የሚኖሩት ቤተ እስራኤልና ቤተ አይሁዶች አክብረው ተቀበሉት ነገር ግን በቤተ መቅደስ ደጃፍ ለእግዚአብሔር የቀረበውን የፍየልና የበግ ጠቦት ለመስዋዕት ነው ፍቷቸውና በባህር አሻግራቸው ስደዷቸው አላቸው በመጽሐፍ የፍሪዳውን ስጋ በላለሁን የፍየኑን ደም ጠጣለሁን ለእግዚአብሔር የምስጋና መስዋዕት ሰዋ ለልዑልም ስለትን ስጥ መዝሙር 49 ቁጥ13 ያለውን አላነበባችሁምን ወይስ በሆሴ አፍ እግዚአብሔር ከመስዋዕት ይልቅ ምረትን ከሚቃጠል መስዋዕት ይልቅ እግዚአብሔር ማወቅን ያለውን አላስተዋላችሁምን እርሱም አሁን ከዚህ አለ አላቸውና የታሰሩትን እንስሳዎችን ከታሰሩበት አስፈትቶ በጀልባ ከባህሩ ማዶ አስላካቸውና ለአንዲት ዳሴት እንዲሰጧት አዘዘ በዚህን ጊዜ ቤተሳል የካህናቱ አለቃ የበርቆስ ልጅ ሰም ላይ እና በጓለያው ክርስቶስና በሚከተሉትና እርሱን በሚያስተናግዱት ላይ አጉረመረመ ወዲያውኑ የእግዚአብሔር ልጅ ነኝ የሚል ክርስቶስ እርሱ እንደሆነ የሚናገር ብዙ ድንቆችና ታምራቶችን የሚያሳይ ሰው ወደ ደሴት ወደ ሳህል መጥቷል ብሎ በኢትዮጵያ ሀገሮች ላይ ንጉሰ ነገስ ለሆነውና ስመ መንግስቱ ፅንፋረድ ተብሎ ለነገሰው ለባዚን ልጅ ለራስ ዳሺ ደብዳቤ ጽፎ በጋፋት ነገሮች በኩል ላከለት ጽንፋርድ በአክሱም ከተማ ቤተመንግስቱ ሆኖ ደብዳቤውን ካስነበበና ነገሩን ለሚመለከታቸው ለካህናቱ አስተላለፈ ካህናቱም የእግዚአብሔር ልጅ ነኝ ክርስቶስም እርሱ እንደሆነ ማስተማሩን ሲሰሙ ተናደዱ ትልቅ ጉባኤም አድርገው ከማንኛውም ሰው ጋር እንዳይገናኝ ተይዞ ወደ አክሱም እንዲመጣ ብለው ለአጼ ጥንፋርድ አቅርበው ያመለክታሉ የባዚን ልጅ ራስ ዳሽም በቤተ አሹርና በቤተ እንደ ያለውን የፄዌ ሰራዊት አድ ነው ይዘው ወደ አክሱም እንዲያመጡለትና ክርስቶስ መሆኑን አለመሆኑን እንመርምረው ሲል ትእዛዝ አስተላለፈ እጓለ ህያው የተባለው ክርስቶስ በቤተ ሳህል የሚኖሩትን ወገኖቹንና ለአንድ ዓመትና ናዝራዊ የሆኑትን ባህታውያንን እና ከሽራ ተከትለ የመጡትን የእግዚአብሔር ልጆች ጉባኤ አድርጎ አስተማራቸው ብዙ ፈተና እንደሚደርስባቸው ይነግራቸውም ጀመር ከኢሳይያስ መጽሐፍ በጣና ሀይቅ ደሴት አስቀድሞ እንደተናገረ ገለጸላቸው ቃሉም እንዲህ ይላል በባዕድ አፍ በልዩም ልሳን ለዚህ ህዝብ ይናገራል እርሱም ረፍት ናት። የደከመውን አሳርፉ ይችም ማረፊያ ናት አላቸው እነርሱ ግን መስማትንም ቢያሉ ስለዚህ ሂደው ወደ ኋላ እንዲወድቁ እንዲሰበሩም ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ ትእዛዝ በትእዛዝ ስርዓት በስርዓት ስርዓት በስርዓት ጥቂት በዚያ ጥቂት በዚህ ይሆንላቸዋል ትንቢታ ኢሳይያስ ምዕራፍ 28 ቁጥር 11 አላቸው ሁሉም በልባቸው የቃላቱ ንግግር ስለከበዳችሁና ለመተርጎም ስላቃታቸው ሊጠይቁት ፈልገው እንደፈሩት ስላወቀ እንዲህ አላቸው ይቺ ማረፊያ ናት ብሎ እግዚአብሔር አስቀድሞ ተናግሯልና አሁንም ለዘላለም ማረፊያ ናት ትሰራለች ትፈርሳለች ትጠፋለችም ነገር ግን የዛፍ ወድቃ ከምሬት ውስጥ ተቀብራ ቆይታ የመብቀያ ጊዜ ሲደርስ እንደምትበቅልና ትልቅ ዛፉና እንደምታስፈራው እንደምታፈራው የእግዚአብሔር ማረፊያ የሆነችው ቤተ መቅደሱ ትነሳለች በውስጡም ብዙ የእግዚአብሔር ልጆች ታፈራለች ነገር ግን ከልጆቿ ብዙዎች በእኔ ስም የተነሳ በአደባባይ ምላሳቸው ይቆረጣል አንገታቸው በገመድ ይታነቃል ብዙዎችም በእግዚአብሔር ቃል ይሰነካከላሉና። ከእግዚአብሔር ልጅ ቀጥሎ በድንጋይ ተወግሮ ከሚሞተው ከስቲፋኖስ ጋር ለክብር እድላቸው ይሆናል እንደርሱ እውነት ለመስከር ወደኋላ አላሉምና ከእነርሱ በኋላ የእግዚአብሔር ቃል ትእዛዝ በትእዛዝ ስርዓት በስርዓት ይቀየራል አላቸውና በሉ አሁን የዚህ ዓለም ገዢ ክፉ መንፈስ በሰው ልጆች ልብ ላይ ተሰራጭቶ ጠላት ሁነው እንዲነሱብን አድርጓልና ከዚህ ቦታ ፈቀቀን አላቸው ጓለ ያው ክርስቶስም ዳግመኛ በቤተ አልታይም ነገር ግን በቤት አሹር መስፍን ወደምትገዛ ወደ ሹራ ሄደ በዚያም አስቀድሞ ወደ እርሱ ከደብረ አሹር ከሹራ የመጡ ሰባት የእግዚአብሔር ልጆች አብረውት ነበሩና ሂደው ከሌዊ ነገድ ለሚወለደው ለመምህራቸው ለክብረ ቅዱሳን ናታን የእግዚአብሔር ልጅ ክርስቶስ እንደመጣ ነገሩ የናታን ልጅ ክብረ አስቀድሞ በራእይ ኢየሱስ ክርስቶስን አይቶት ስለነበር የንጉሥ ሰራዊት እንደሚፈልጉት ሰምቶ ወዲያውኑ እየሮጠ ሄደ ከአንዲት ምንጭ አጠገብ ከአምስት ደቀ መዛሙርቱ ጋር አገኘው ወድቆም ሰገደለት የጌታውን እግር ደንባው አጠበ እጓለያው ክርስቶስም ከአምስቱ ደቀ መዛሙርቱና ከክብረ ቅዱሳን ጋር ወደ ደብረ አዶኒ ይዟቸው ወጣ እርሱም ደብረ ሹራ ወይም ደብረ አሹር ያሉት ቅዱስ ተራራ ነው በደብራ ዶሪም ከደቀ መዛሙርቱና ከሁለቱ ድኩላዎች ጋር 49 ቀን ተቀመጠ ለማንም አልተገለጸም በአክሱም ከተማ ያለው የኢትዮጵያ ሀገሮች ንጉሰ ነገስት አጼ ፅንፋ አርእድ ግን በሰራዊትና በህዝቡ ላይ ፈልገው ኢየሱስን ባለማምጣታቸው ተናዶ ብዙ ባለስልጣናትን ሻረ በነሱም ትክ አዲስ ሹም አዲስ አለቃ ሾመ እነርሱም ኢየሱስ ያለበትን ሀገር የሚነግርና የሚያሳይ ቢገኝ ይሾማል ይሸልማል እያሉ ይፈልጉት ጀመር እጓለ ህያው ክርስቶስ በደብረ አዶኒ ሳለ መላእክትና ረቂቃን የሆኑ ቅዱሳን ሲያገለግሉት ሲያመሰግኑት ስሙን እያነሱ ቅዱስ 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 አንተ እያሉ ሲሰግዱለት አብረው የነበሩት ደቀ መዛሙርት አዩ ከነሱ የሰሙትንም የምስጋና መዝሙር እንደ ቅዱሳኑ በህብረት አብረው አመሰገኑ ዳዊት በመዝሙሩ ሰረገላውን በደመና የሚያደርግ በነፋስ ክንፍም የሚሄድ መዝሙር 13 ቁጥር ሶስት ወይም ከእግዚአብሔር ዘንድ በኢሳያስ ነቢ አፍ በእግዚአብሔር የሚተማመኑና እግዚአብሔር የሚጠባበቁ ሁልጊዜ ኃይላቸው ይታደሳል እንደ ንስልም ይበራሉ የተባለው ይፈጸም ዘንድ ከደብረ አዶኒ ወደ ትልቁ ተራራ በደመና ይዟቸው በረረ እርሱም ለኢትዮጵያ ተራሮች ራስ ነበረ ስሙንም በሰሜን ያሉ ደብረ አሹር ሲሉት በደቡብ ያሉ ህዝቦች ደግሞ ደብረ ማክዳ ወይም ደብረ ሹር ይሉታል እጓለ ህያው ክርስቶስም ደንጋ ከሚባለው አገር ከደቅማ ጀምረው አንዳንድ ጊዜ ወደ ዱር እየገቡ ሌላ ጊዜ እየወጡ ሲከተሉት የነበሩትን ድኩላዎች ብዙ ተባዙ በዚህ ተራራ ኑሩ ለእናንተ መኖሪያና ማረፊያ ይሁንላችሁ ብሎ በተከተሉት በ በሀያ ኛ ወር አሰናበታቸው ወዲያውኑ ድኩላይቱም ጸነሰች ልጅም ወለደች እንደዚሁ አብረውት የነበሩት ደቀ መዛሙርትና መምህሩን ክብረ ቅዱሳንን ጸለምት በሚባል ሀገር ውስጥ እግዚአብሔር እያመሰግኑ እንዲኖሩ ሲል ከኔ ጋር እስከምንገናኝ በዚህ ጫካ በዚህ ዱር ውስጥ ረፉ ብሏቸው ወደ አክሱም ከሁለቱ ደቀ መዛሙርት ጋር ሄደ እርሱም በኋላ ዋልድባ የተባለው ነው ኢየሱስ ክርስቶስም በግልጥ መታየቱን ትቶ ከወዳጆቹ በቀር ለሁሉ ሰው ሳይታይ በስውር መሄድ ጀመረ የቃል ኪዳኑ ማሳሰቢያ ታቦት ወደ ተቀመጠበትና የክብሩ መገለጫ የሆነው ወደ እግዚአብሔር ቤተ መቅደስ ሄደና ስለ ጽዮን እንዲህ ሲል በደቀ መዛሙርት መካከል ወደፊት ስለሚሆነው ነገር ተናገረ እግዚአብሔር ከሁሉ አስቀድሞ ለእግዚአብሔር አዳራሽ ለቃሉ ማደሪያ ለመንፈሱ ማረፊያ ፈቅዶ የመረጠሽ ጽዮን ሆይ በእግዚአብሔር ጣቶች የታተምሽ መላእክት ያደነቁሽ ነቢያትም የተነበዩልሽ ካህናትም የዘመሩልሽ ጽዮን ሆይ በውስጥሽም የእግዚአብሔር ልጆች ስለተወለዱ የብዞች ተባልሽ ዳሩ ግን ምን ይሆናል እስራኤል ሰርገኞችሽ ካህናቱ ሚዚዎችሽ ስለበደሉሽ ጫጉላሽን ሳትጨርሺ ከኢየሩሳሌም ወጣሽ እናት ኢየሩሳሌምም አፍራ አዘነችብሽ ነገር ግን እጆቿን ዘርግታ ኢትዮጵያ ቃል ኪዳን ገብታ ተቀበለች ተራራዎችንና ኮረብቷን ዋሻዎችንም ርስት የሆኑች ዘንድ በእግዚአብሔር ስም ሰጠችሽ የቤት ግንቦችን ትገነብ ዘንድ አውታርሽን ዘረጋሽ መሰረትሽንም ጣልሽ እና ልጅን ትወልጃለሽ ጸንሺ ጋለሞታይቱም ሮም ስራሽን አይታ ቀናል ችብሽ! ልጆችንም ስትወልጂ ከማማጥሽ የተነሳ ተጨነቅሽ ተሰቃየሽም ከሰራሽ ጌታ በቀር ያሰበሽ የለም የወላድ መካኒቱ ግሪክ በደጅሽ ቁማ አላፊ አግዳሚውን እያየች በቅንድቦቿ ትጠቅሳለች ከንፈሮቿንም ገልጣ በጥርሶቿ ትስቃለች ጋለሞታይቱ ሮም ከዝሙቷ የተነሳ ባልጓዋ ሁና ተደስታለች አንቺ ግን ለመውለድ ታምጫለሽ ጽዮን ሆይ ወላድ ነሽና ተጨንቀሽና አምጠሽ ልጅሽን ውለጂ በመውለድሽም አልተደሰትሽም ጭንቅሽንም አራስሽ ያልወለደችው መካኒቱ ያ ያለመጨነቅ ልጅሽን ታቀፈችብሽ አንቺም ልጅሽን አሳደቅሽ ፈቲቱ ግብፅ አኮበለዘችብሽ የወለድሽው ልጅሽም በቤትሽ ውስጥ ስለዋሽ ናቀሽ ጠላሽም ፈጽሞ ከዳሽም ወንድሞችንም እንዲሁ እንዲርቁሽ እንዲንቁሽ እንዲተውሽም ክፋቱን አስተማራቸው በኃጢአት ብዛት የረከሰችውን ጋለሙታዪቱን ሮምን አከበረ ወደዳትም የወላድ መካኒቱ ግሪክንም ተጠጋ በእርሷም ተመካ ልጅ ያልወለደችውን እስክንድሪያንም ተከትሎ ሄደ ከእርሷ ጉያም ገባ ፈቲቱንና ሾተ ላይ የሆነውን ግብፅን አንቺን በመናቁና በማስኮ ደስ አላት በጥፋቷም ተመካች ከእስክንድሪያ ጋር በማቃጠሯ ረካች ፅዮን ሆይ የብዙሃን እናት አንቺን መወዳደር የማይችሉ ንቃው ሲስቁብሽ ልጆችንም አንቺን ከሚያስደስቱ ይልቅ የሚያሳዝኑሽ ስለበዛ እስከ መቼ ነው የምታምጭ እስከ መቼ ነው የምትጨነቂው በልጅ ልጆች ውስጥ መቼ ነው የምትደሰጅ በውስጥሽ መራራ ሀዘንን አፈለግሽ ደምንም አፈሰሽ የመከራሽም ቀን በዛ ለማልቀስም ደከምሽ ውስጥሽ ባዶ ሆኗልና ከአይንሽም እንባሽ ጠፋ ፈጽሞ ደርቋልና ስለ አንቺ የሚያዝንም ጠፋ አሁን ግን ለማን ልጩህ አልሽ አስቀድሞ ለራሱ ማደሪያውና ማረፊያው አደራሽ ትሆኝ ዘንድ መርጦ ለሰራሽና ላጨሽ ላገባሽም ለእግዚአብሔር በኮረብታዎችና በተራሮች ላይ ሆነሽ ድምፅሽን ከፍ አድርገሽ እና እርሱም የሚሰማሽ ቀን ይመጣል ፅዮን ሆይ እውነት እውነት ልሻለው ጋለሞታዊቱን ሮምን ከጠላሽ የወላድ መካኒቱንም ግሪክን በደጅሽ ካባረች ፈቲቱን ግብፅን ጓደኝነቷን ከተውሽ ያልወለደችውንም እስክንድሪያን ከናቅሽ አመንዝራዪቱን አዲሷን ባቢሎን ካዋረች አንቺን የብዙዎችን እናት ጽዮንን የናቁሽ ሁሉ ፈጽመው ከአንቺ ዘንድ ካራቅሽ እግዚአብሔር አንቺ የሚጎበኝበት ቀን ይመጣል አሁንም ሆኗል በዚያም ዘመን እንዳለፈው በልጆችሽ እንዳዘንሽ ዳግመኛ አታዝኝም አትጨነቂ ስለ አንቺ ኤርሚያስ የእግዚአብሔር ቃልን ተናግሯልና የተናገረውም እርሱ አሁን ከአንቺ ጋር አለ በዘላለም ፍቅር ወድጄሽ አለው ስለዚህ በቸርነት ሳብሁሽ የእስራኤል ድንግል ሆይ እንደገና እሰራሻለሁ አንቺም ትሰሪያለሽ እንደገናም ከበሮችን አነስተሽ ከመዘመራኖች ጋር ወደ ዝማሬ ቶጫለሽ ጠባቆችም ተነሱ ወደ ጽዮን ወደ አምላካቸው ወደ እግዚአብሔር እንውጣ ብለው የሚጮሁበት ቀን ይመጣልና ትንቢተ ኤርሚያስ ምዕራፍ 31 ቁጥር 3 አሁንም ኢሳያስ ስለአንቺ ስለሚመጣው ጊዜሽ በእውነት የተናገረልሽ ያናገረውም አሁን ከአንቺ ጋር ቆሟል። ጽዮን ግን እግዚአብሔር ስቶኛል ጌታም ክርስቶስ ረስቶኛል አለች በውኑ ሴት ከማጽኗ ለተወለደው ልጅ እስከ ማትራራ ድረስ ህፃኗን ትረሳ ዘንድ ትችላለችን አዎን እርሷ ተረሳ ይሆናል እኔ ግን አልረሳሽም እነሆ እኔ ግን በእጅ መጻ መዳ ቅጥሮችም ሁልጊዜ በፊቴ አሉ ልጆችሽ ይፈጥናሉ ያፈርሱሽና ያወድሙሽም ከአንቺ ዘንድ ይወጣሉ አይንሽን አንስተሽ በዙሪያሽ ተመልከቺ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ እኔ ሕያው ነኝና እነዚህ ሁሉ እንደጌጥ ጌት ትለብሻቸዋለሽ ይላል እግዚአብሔር እንቢተ ኢሳያስ ምዕራፍ 49 ቁጥር 14 እነሆ እግዚአብሔር ለኢትዮጵያ ምድር ዳርቻ አዋጅ እንዲብሎ ብሎ ተናግሯልን ለጽዮን ልጅ እነ ክርስቶስ ይመጣል እነሆ ዋጋው ከእርሱ ጋር ስራውም በፊቱ አለ በሉት ትንቢተ ኢሳያስ ምዕራፍ 62 ቁጥር አፍ እግዚአብሔር በዚያን ጊዜ አህዛብ ሁሉ አንድ ሁነው እግዚአብሔርን ያገለግሉት ዘንድ ስሙን እንዲጠሩ ንጹሐን ልሳን እመልስላቸዋለሁ ከኢትዮጵያ ባህሮች ማዶ የሚማልዱኝ የተበተኑት ሴቶቼ ልጆቼ ቁርባሬን ያመጡልኛል ተንቢተ ሶፎንያስ ምዕራፍ 3 ቁጥር ዘጠኝ የተባለው ሁሉ እስከሚፈጸም ታዝኛለሽ በልጆች አትደሰችም ለሌላ ሟተኛ አገልጋይ ሆኖ በሉ ከዚህ ፈቀቅ ብሎ እጓላይ ክርስቶስ በአክሱም ከሚገኘው ቤተ መቅደስ ደጃፍ ላይ አብረውት ለነበሩት ደቀ መዛሙርትና ሊሰግዱ ለመጡት ለቤተ እስራኤሎች ከተናገር በኋላ የአክሱም ህዝብ እያየው በመካከላቸው አድርጎ ሄደ እርሱም የተረገጠው መሬት ምክያደ እግዚ ይባላል በዚህን ጊዜ በአፄ ጥንፈ እና በካህናቱ ትእዛዝ የሚታደነውና የሚፈለገው እርሱ መሆኑን ህዝቡ ሲያውቅ ምን ይዘነው በሆነ ወይም አንተ ክርስቶስ መሆኑ ግን ምልክት አሳየን የምንለውን ብለው አጉረመረሙ ንጉሰ ነገስቱ አጼ ጥንፋርድ እና ካህናቱ በጣም ተናድዱ የሄደበትን መንገድ ተከትለው ነበር ነገር ግን አላገኙትም እጓለ ያው ክርስቶስ ከዲማስና ከማርሄር ጋር ማክሮቢያ እና ሳባውያን ከሚባሉት ነገሮች ወደሚኖሩበት ወደ አጋዚያን አገር ሄደ በዚያም በሄደባቸው አገር ሁሉ በስውር እንጂ በግልጽ በአደባባይ እኔ ክርስቶስ ነኝ ብሎ ያስተማረበትና የተናገረበት አልነበረም ምክንያቱም በልፍኝና በአደባባይ የሚውሉት መኳንንቱና ወይዛዝርቱ ወደኛ እኛ መጥቶ ታምራቱን ሳያሳይ በምድረ እና በዱር ለሚኖር ታሳብ ብቻ ተገልጾ በማስተማሩ የተናደዱ ጥቂቶች አልነበሩም ና በሌላ በኩል ክፉ መንፈስ በውስጣቸው ገብቶ በእርሱ ላይ ጠላት ሆነው እንዲነሱበት አድርጎ ነበር የሚያስተምርበት ጊዜውና ለሮማውያን ክፉ መንፈስ አሳልፎ የሚሰጥበት ሰዓቱ አልደረሰም እና ለተጨነቁት እርሱን ለሚፈልጉት ካልሆነ በቀር በግልጽ ሆኖ አላስተማረም ጌታችን ኢየሱስ ክርስቶስ ከማሳ ፈልሰው በኤርትራና በጌራራ ደሴቶች በባህሩ ዳር ለዳር ወደሚኖሩት ጋይዛ በዚያም መድረቤዛ ባለው በባለው በዛሬው ደብረ ቢዘን ሄደ ለብዙ ቀኖች ተቀመጠ በአካባቢ የሚኖሩት አቡሳውያን ህድራውያን እያብሳውያን አበሳውያን ሳባውያን ማክሮባውያን ሁሉ አጋዚያን ተብለው ሲጠሩ ከኖር በኋላ ስማቸው ተቀይሮ ትግረ እና ትግሬ እየተባሉ ይጠሩ ነበሩና በድብቅ አለቆቻቸው እየመጡ ከክርስቶስ ጋር ይነጋገሩና እንዲፈውሳቸው ይጠይቁት ነበር እርሱም ንጹህን ልብ ያላቸውን ከደዋያቸው ፈጽሞ ይፈውሳቸው ነበር እጓል ሕያው ክርስቶስ ከደብረ ቢዘን ወደ አዜብ በዛሬ ጊዜ አዘቦ ወደሚባለው ሀገር ሄደ በዚያም በቡግናና በዋግ የሚኖሩ ህዝቦች እግዚአብሔርን የሚያምኑ መጥፎ ነገርን የሚጠሉ ስለነበሩ ክርስቶስ የእግዚአብሔር ልጅ እንደሆነና ከእግዚአብሔር እንደተላከ ቃሉን ሰምተው አመኑት የእግዚአብሔር ቤተ መቅደስ ወዳለበት ወደ ቤተ ወርቀ ዘቦ ሂዶ ጸለየ ከካህናቱ ጋርም ሆኖ መስዋዕት ሲያቀርቡና ሲያቃጥሉ ያይ ነበር ነገር ግን ከሚቃጠሉ መስዋዕት አልበላም እጓለ ህያው የተባለው ክርስቶስ ከቤተ ወርቀ ዘቦ ወደ ቤተ ጉድረት እንደሄደ በዚያም የሚኖሩት የእግዚአብሔር ልጆች በቤተ ሳህል አንድ ዓመት ሲቀመጥ ያስተማራቸውን የደቀ መዛሙርቱን ቃል ሰምተው ነበርና አክብረው ተቀበሉት እጓል ያው ክርስቶስ በቤተ ለዕዳትና በቤተ ኤራ እርሱም ቤተ አዶኒ ነው አንዳንድ ጊዜም ደብረ እና ደብረ ካቢ በደብረ ኪሩብ የሚገኙትን ምዕናንያን የሆኑ ናዝራውያንን በስውር እያጽናና ብዙ ቀናት ከአንዱ ወደ አንዱ እያለ ቆየ ኋላም የሚወደውን ደቀ መዝሙር ማርሄርን የእግዚአብሔር የቃል ኪዳኑ ጽላቶች ያሉት ታቦት ባለው ቤተ እግዚአብሔር ደብረ ድባ ወይም ተድባበ ጽዮን በተባለው ለሌዊ ልጆችና ለአማራ ጎሳዎች ልጆች አለቅ አድርጎ ሹሞት ሄደ እንዲሁ ሊለየውና ከእርሱ ፊት ፈቀቅ እንዲል የማይወደውን ወዳጁን ዲማስን በጉንዳ ጉንዲት እንዲቀመጥና የበረንታን ልጆች እንዲያስተምር አዘዘው ዲማስም ከጌታው ተለይቶ ትእዛዙን አክብሮ ለመፈጸም ወደ ጉንዳ ጉንዲት ሲሄድ የጉንዳ ጉንዲት የዱር እንስሳዎችና የቤት እንስሳዎች እየዘለሉ በደስታ ተቀበሉት እንስሳዎች የዘለሉበት አለት ድንጋይ ላይ ኮቴያቸው እስከ ዛሬ ድረስ ይታያል ዲማስም በሌዋውያን ልጆች ካህናት ተይዞ በእሳት እስከሚቃጠልና የቅዱሳንን ክብር ዘውድ እስከሚቀበል በዚያው በጉንዳ ጉንዲት ለአርባ ዓመት ተቀመጠ ደርቦችንና ጋፋቶችን ያስተማረ ክርስቶስ ወደዚህ ዓለም እንደመጣ የምስራች ያለ ለመጀመሪያ ጊዜ ዲማስ ነበረ እጓለ ክርስቶስም በገበጣንና በአዘንጌ የሚኖሩትን ቤተ እስራኤል ጎብኝቷል በዛም በቤተ ሀጌ በቤቴል እዳት የሚኖሩ የንጉሥ ሰራዊቶች እንደሚፈልጉት አውቀው ቤተ እስራኤሎች ከዚህ ሀገር ሄደልን አሉት። እርሱም እያያችሁኝ አለማያውቃችሁና ተስፋ አድርጋችሁት የምትኖሩትን አለመቀበላችሁ ከእናንተ ሳይሆን በውስጣችሁ ከገባው ክፉ መንፈስ የተነሳ ነው እንጂ እውነት እውነት ላችኋሉ በውስጣችሁ ያለውን መንፈስ ጠርጌ የማወጣበት ቀን ይመጣል በዛን ጊዜ ተስፋ ያደረጋችሁት እኔ እንደሆንኩ ታምናላችሁ ታምኑኝም አላችሁ አላቸው ጌታችን ኢየሱስ ክርስቶስ በነቢዩ ኢሳያስ ከእግዚአብሔር ዘንድ በባሪያ ኢሳያስ በኢትዮጵያ ላይ ሶስት ዓመት ለምልክትና ለታምራት ሊሆን ራቅቱንና ባዶግሩን ሄደ ያለውን ለመፈጸም በኢትዮጵያ አገሮች ልባቸው የተሰበረው እየጠገነ አዘናቸውንም በደስታ እየለወጠ ኃጢአተኞችንም እያነጻ ደዌ ያለባቸውንም እየፈወሰ የእውራንም አይን እያበራ ለሶስት አመት በስውርም በግልጽም ቆይቷል ኢትዮጵያ ምድሩንና ርስቱን እንደሆነች በነቢዩ ኤልያስ የኢትዮጵያ ህዝቦች የእግዚአብሔር ልጆች እንደሆኑ እግዚአብሔር በነቢዩ የተናገረውን እጓልያው ክርስቶስ ከእግዚአብሔር ልጆች ጋር ሆኖ የራሱን ምስጢር ተካፍለዋል ልጅነታቸውንም አጽድቀዋል የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ይላል እግዚአብሔር ትንቢት አሞፅ ምዕራፍ ዘጠኝ ቁጥር ሰባት የተባለውን ሁሉ ፈጽሞ የገሊላ ከተማ ወደምትሆን ወደ ናዝሬት በሰላም ተመልሷል በዚህን ጊዜ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲመለስ ሰባሰገር የሆኑት ጠበብት በሰገዱለት በ27ተኛው ዓመት ላይ ስለሆነ የ26 ዕድሜ ወይም የ27ተኛ ዓመት ዕድሜ ሰው ነበር ጌታ ኢየሱስ ክርስቶስ ሆይ በእኔ ህይወት ላይ ነግሶ ለዘላለም ከእኔ ጋር ነው እኔም በእርሱ ፍቅርና በሰላም ከእርሱ ጋር ነኝ ከዚህ ዓለም ወደ ንጉሴና ወደ መድኒቴ እስከሚድ ድረስ እርሱን ኢየሱስን ጠዋትና ማታ እየናፈኩኝ ነኝ በስጋ አባቴ የሆንክና ጌታችን በሰጠኝ መንፈሳዊ ስልጣን አባት የሆንኩ ልጀ ሆይ የተከበርከው አማናቱ ተንትና የላካቸውን መልክተኞችንና በመልእክተኞች እጅ የላከው ጌታዬ የሰጠኝ ሰይፍ ደርሶኛል ኢየሱስ ክርስቶስ እንደናፈቅ ሁሉ እኔንም እንደናፈቅ በጻፍክልኝ መልእክ ተረድቻለሁ አውቅ ያለሁም በጌታችን በኢየሱስ ክርስቶስ የዘላለም መንግስቱ ከሆነው ከአርያም እስከምንገናኝ ፍቅሬና ሰላሜ በኢየሱስ ክርስቶስ በኩል ካንተና የጌታዬ የኢየሱስ ክርስቶስም ቃል ኪታን ከሚጠብቁና ከሚወዱ ጋር ይሁን የጌታ የኢየሱስ ክርስቶስ ፍቅር የእግዚአብሔር አብ ክብር የመንፈስ ቅዱስ ጸጋ ከመንፈሳችሁ ጋር በህብረት ይሁንላችሁ የእግዚአብሔርም ስም በአንድ በታችሁ ይመስገን ለዘላለሙ አሜን